በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ እግዚአብሔር ልጆች በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ፣ ጸጋው የምህረቱ ብልጽግና ይደግፋችሁ፣ ያቆማችሁ እግዚአብሔር በጸናሽ በሰረጋሽ ክንዱ በክርስቶስ በልጁ ከመስቀል ያወረዳችሁ ከመቃብር ያወጣችሁ በትንሣኤ ያከበራችሁ የብርሃንና የምህረት ልጆች ሁላችሁም ደህና ቆያችሁ። ይህን ጊዜ ሳልሰጠን አምላካችን ያኖረን ያቆየን ስሙ ብሩክ ምስጉን ይሁን። እንግዲህ ወደ መልእክቴ ከመግባቴ በፊት የዚህ ቤተሰብ አዲስ ሰሚዎች ቤተሰብ ሁኑ። ቤተሰብ ለመሆን ደግሞ ሰብስክራይብ የሚለውን ደውሉን እንደዚሁ ምልክት ማድረግ ነው። ደግሞ ተሳታፊዎቹን ጥያቄዎቻችሁን፣ አስተያየታችሁን ጻፉ። ዩቲዩብ እንደዚህ ላይክ ስታደረጉ ትምህርቶቹ ላይ ስትሳተፉ የበለጠ ፊት ለፊት ያስቀምጠዋል። ትምህርቱን ሰዎች ደግሞ እንዲታነሱበት ይሆናል። በተለያዩ ማህበራዊ ሚዲያዎቻችሁም እንዲሁ አካፍሉ ትምህርቶቹን። ሁለተኛ መልእክቴ አሁን በዚህ በአጋፔ ቻናል ላይ የማርቆስን ወንጌል ጀምረን እግዚአብሔር ረድቶን ጨርሰናል። ጥናቱን ትምህርቱን ከምዕራፍ አንድ እስከ መጨረሻው ምዕራፍ ያለውን በተለያዩ ክፍሎች ከፍለን አይተናል እስከ 57ኛው ክፍል ድረስ። ይህንን ለማግኘት ፕሌሊስት የሚለውን ወደ አጋፔ ቻናል ገብታችሁ ሆም ቪዲዮ ብሎ ፕሌሊስት የሚላለ እሱን ስትከፍቱ የተለያዩ ፎልደሮች አሉ። የማርቆስ ወንጌል ጥናት የሚለውን ስትነኩት ከመጀመሪያ ጀምሮ 11-15 ደቂቃ ያክል እስከ መጨረሻው ድረስ ተጠጥሎ ተቀምጦላችኋል። ስትጀምሩ ከመሀል አትጀምሩ። ከአንድ ጀምራችሁ ያነበባችሁ የተማራችሁ ጨርሱት። ለምን? መጽሐፍ ቅዱስን ስታውቁ ሁሉ ነገራችሁ ነው የሚስተካከለው። የሰው ልጅ ሶፍትዌሩ የውስጥ ማንነቱ የሚቀየረው መጽሐፍ ቅዱስን ባወቀና በተማረ ጊዜ ነው እና በጊዜያችሁ ይህን እንድታደርጉ አስታውሳለሁ። እግዚአብሔር እናንተን፣ ሀሳባችሁን፣ ልባችሁን ሁሉ ይባርክ ይቀድስ። ባሪያ ይሰማልና ተናገር የሚል የመጽሐፍ ቅዱስ ቃል በአንደኛ ሳሙኤል ምዕራፍ 3 ቁጥር 10 ላይ ይገኛል። ይህን ቃል የተናገረው ሳሙኤል ነው። ጻሉ ሳሙኤል በቤተ መቅደስ ውስጥ በሚያድር ጊዜ እግዚአብሔር ሲጠራው የሚመለስለት መልስ ነው። እንግዲህ እግዚአብሔር ሰዎችን የሚናገርበትን መንገድ ለጌታ እንድናገር ነው ዛሬ ትምህርታችን መሰረታዊ ነገር። ምክንያቱም እኛ ሰዎች አይደለን፣ ቋንቋው አነጋገሩ ሊገባን ይገባል። ልጆች ስለሆንን የአባታችንን ድምፅ ማወቅ አለብን። እኔ መልካም እረኛ ነኝ፣ በጎቼም ድምፄን ያውቃሉ ይላል ጌታ ኢየሱስ ክርስቶስ። ድምፁን ምናቅ ካልሆነ ሰይጣን ይናገረን መልአክ ላናቅ እንችላለን። አሁን ህልም ስናይ፣ የፍች ፍለጋ በሮጥ እንደዚህ የሆነ ነገር ስናይ እንደዚህ የምንሆነው የእግዚአብሔር ድምፅ ስላልተለማመድን ነው። እግዚአብሔር በተለያየ መንገድ እንደሚናገር ሰፋ አድርጎ የማሰብና ያንን የመለማመድ ነገርን ማድረግ አለብን። ምክንያቱም እኛ እግዚአብሔር ልጆች አይደለን? በቃሉ ትእዛዝ እንመላለሳለን፣ በምክሩ እንታነጻለን፣ በተግሳጹ እንዲሁ እግዚአብሔር ይናገረናል። በተለያየ መንገድ ህይወታችንን ይናገራል እግዚአብሔር እና ሲናገረን ሁኔታውን ከአጋጣሚ ጋር የሆነ ከሆነ ነገር ሁኔታ ጋር ብቻ አገናኝተን ቀለል አድርገን ማለፍ የለብን። ምክንያቱም ሳሙኤል እግዚአብሔር በመቅደሱ ሲጠራው ወዲያው አቤት አላለም፣ ሮጦ ኤሊ የጠራው መሰለው። እንግዲህ ይሄ ሳሙኤል ማስተዋል ነው። እሱ ከመጣ ጊዜ ጀምሮ እግዚአብሔር ሲናገር ሰምቶት አያውቅም። አኩርፎ ነው የሚያውቀው፣ በህዝቡ ኃጢአት ተቀይሞ ነው የሚያውቀው። ስለዚህ የሚናገረው ኤሊ እንጂ እግዚአብሔር አልነበረ መቅደስ ውስጥ። አንዳንዴ እንደዚህ ያደርገናል። ሁኔታዎች ሲናገሩን፣ እግዚአብሔር በሁኔታዎች ሲናገረን እኛ የሚመስለን ሁኔታ የሚናገረ እግዚአብሔር እየተናገረ ኤሊ የሚናገር ሊመስለን ይችላል። ግን እግዚአብሔር ተናገረኝ ማለትን ግን መለማመድ አለብን። ምክንያቱም ዝም ብሎ ያውቅ ሰባራውን ሸክላ እየጠገነ ስለሚኖር እኛን እየሰራ ስለሚኖር እግዚአብሔር ሁሌ ይናገራል፣ በቃሉ ይናገራል፣ በተለያዩ ሁኔታዎች ማለት ነው። እና ዋና ዋና መንገዶቹ ምንድናቸው? እግዚአብሔር በእግዚአብሔር በራሱ በቃሉ በስብከቱ በኩል ይናገራል። ሰባኪውን እያስነሳ
ለልባችን ቅርብ የሆነውን ነገር እየተናገረ ልባችንን ያንኳኳዋል። የሳምራይቷ ሴት ልብ በጌታችን ስብከት የተነካው እንደዚህ ነው። ያደረኩትን ነገር ሁሉ የነገረኝን ላሳያችሁ ብላ የአገሯን ሰው የጠራችበት ምክንያት አንዱ ልቧ ስለተነካ ነው። እውነቷን ውስጡ ያለውን ነገር ቃሉ ስለነገራት እና ሰባኪው በመድረክ በአውደ ምረት ወይም እንዲሁ ሲመክረን በስልክም በምንም በትምህርቱ በቻናሎቹም ላይ በዚህ በዲጂታል ሚዲያው ላይ ስናዳመጥ ልባችን ሲነካ እግዚአብሔር ያን እየተናገረን እንደሆነ ማወቅ አለብን። ይህ ክፉ ልብ እግዚአብሔር ካልነካው አይነካ። እሳት ነው የሚያሞቀው እንጂ ዝም ብሎ በቀላሉ አይግልም። እና ንስሐ በገባው በተመለስኩኝ መጥፎ ኑሬ ይበቃኛል እንድንል የሚያደርገን ውሳኔ የምንወስን የሚያደርገን ቃል ከእግዚአብሔር አፍ የሚወጣ ቃል ነው። ሉቃስና ቀለዮጳ ወደ አገራቸው ሲመለሱ ማዕከላቸው የተገኘው ኢየሱስ ሲናገር ልባቸው ይቀልጥ እንደነበረ ማለት ነው። እንግዲህ ይሄ አንደኛው ነገር ነው፣ እግዚአብሔር ሲናገረን የሚናገርበት መንገድ በስብከቱ። ሌላው ደግሞ በመጽሐፍ ቅዱስ አንዳንድ መጽሐፍ ቅዱስን የምታነቡ ሰዎች በእግዚአብሔር ቃል እግዚአብሔር አፍ በዛ ውስጥ ይናገራቸዋል። በሆናችሁበት ሁኔታ ውስጥ ባላችሁበት ሁኔታ ውስጥ ሆናችሁ ያን ቀጥታ የሚመለከት ነገር እግዚአብሔር ይናገራል። እና መስማት ያስፈልጋል። አጋጣሚ ነው ማለት የለብንም። ምንም አጋጣሚ የሚባል ነገር የለም። እግዚአብሔር እየተናገረ መሆኑ ሊገባን ይገባል። ስለዚህ ቶሎ ለዛ ምላሽ መስጠት አለብን። እየተቆጣን ከሆነ ክፉ ስራችንን መተው፣ እየወቀሰን ከሆነ ማለት ነው፣ እያበረታን ደግሞ ከሆነ ተስፋ መቁረጣችንን መተው ይኖርብናል። እና በዚህ መንገድ አንዳንድ እግዚአብሔር ሰዎችን ይናገራል። አንዳንዴ መንገድ ላይ በሚለጠፉ ጥቅሶች፣ መኪና ላይ በሚሰቀሉ ጥቅሶች፣ በየቤቱ በሚሰቀሉ ጥቅሶች ይናገራል እግዚአብሔር። የምታውቀውን ጥቅስ ለብቻው ስታገኘው ልብን ይሰባብሮ ይገባል። ለጠቢብ ቃል አንዲት ቃል ትበቃዋለች ለጠቢብ ሰው እንደሚል ማለት ነው። እግዚአብሔር ቃል በአንዱ ቃል ተሰብስቦ ወደ እግዚአብሔር የተመለሰ ሰው አለ። አንድ ቃል ጥቅስ አንብቦ እና ከባባድ ተስፋዎችን እግዚአብሔር ይናገራል። እኔ ብዙ ጊዜ እንደዚህ አይነት ነገር ይገጥመኛል በግል ህይወቴ። እግዚአብሔር ሲናገረኝ በደንብ ነው የሚገባ። እንደውም አንድ መዝሙር አለኝ፣ ሲስተካከል አውጣላችኋለሁ፣ ስትናገረኝ ይገባኛል፣ በመከራ መንገድ በሰላም መንገድ አባት ነህና ለሁላችን ይገባናል ስትናገረን የሚል አንድ መዝሙር አለኝ። እና በአንድ ወቅት በአንድ ጉዳይ ጠበቅ ያለ ጸሎት ይዤ ነበር፣ የምፈልገው ነገር ነበር ነው ለቤተሰብ የሚያስፈልገኝ ለኑሮ ለልጆች የሚያስፈልገኝ ነገር ነበር ያ ነገር። እና የምፈልገው ነገር ነው እርግጠኛ ነበርኩ። ከዛ እርግጠኛ በሆንኩበት ጊዜ ያ ነገር ይሆናል ብዬ በጠበቅኩት ሰዓት የማይሆን ሆነ፣ ተበላሽ። ሁለተኛም ዙር እነዚሁ ተበላሽ። በሁለተኛው ዙር በጣም ከፋኝ እና መድኃኒዓለም ሄድኩኝ ቦሌ። ከጌታዬ ጋራ ተዋቀስኩ። እንዴት እንዲታረጋለህ አታስብልኝም ወይ? ልቤ እንዲህ ነው፣ እንዲህ ትባልብኛለህ አምላኬ? እየሰሰትኩኝ እግዚአብሔርን ለመውቀስ ሞከርኩ ማለት ነው። እና ልክ ጸሎቴን ጨርሼ ቀና ስል አንድ መኪና እየበረረ መጥቶ ፊት ለፊቴ ቆመ። በቃ እንዴት አድርገው ራሱ ፓርክ እንዳደረጉት አላውቅም። ቆመ እና ከኋላው ግን ምን እንደሚል ታውቃላችሁ? እግዚአብሔር ያለቀና የተቆረጠ ተስፋ ቀጥላለሁ ይላል። ተነሳው ያን ጥቅስ አነበብኩ። እግዚአብሔር እንደተናገረኝ አጠገቤ ቆሞ ተሰማኝ። አመሰግናለሁ። በጊዜው በእርግጥ የምፈልገው መልስ እሱን አልነበረም። ገና ተስፋ እንዳደረግ ወደፊት እንደሚፈልግ ነው እግዚአብሔር የነገረኝ። እኔ የምፈልገው ደግሞ የአሁኑ እዛችሁ ነበር የምፈልገው። በቃ እሺ ይሁን ብዬ ደስ አለኝ። እግዚአብሔር ከኔ ጋር ስለሆነ ስለሰማኝ ደስ አለኝ። አመሰግናለሁ ግን አልገባኝም ብዬ ወጣው። ከተወሰኑ ወራት በኋላ ግን ያ ነገር ሲሆን ገባኝ። እንዳሉ እንደተናገረው ነገሩ ሆነ ማለት ነው። ፈጽሞ በማይጠበቅ ሁኔታ ውስጥ እግዚአብሔር ትልቅ ተስፋን ተክሎ አሳየኝ። እንግዲህ ይሄ በብዙ ሰዎቻችን ህይወት ውስጥ አለ። እግዚአብሔር የሚናገርበት የተለያየ መንገድ እንዳለው እኛም እናውቃለን ሁላችንም በኑሯችን። ግን ዝም ብሎ አጋጣሚ ነው ብለን ስናልፈው ግን ጉዳቱ ለእኛ ነው። ደጋግሞ ሲናገር ማይሰማን ከሆነ ችግራችን ጆሯችን ውስጥ ያለው ኩክ መውጣት አለበት ማለት ነው። ሌላው እግዚአብሔርን አንዳንድ የምንጠይቀው ጥያቄና የሚመልስልን መልስም እንደዚሁም አይገናኝም የሚመስልበት ጊዜ አለ። ምሳሌ
ጥሩ ቢስጠኝ ብለ ተጸልያለሁ እንዴ? እዚህ ግባ ማስተባል ሲት አጠገብ እግዚአብሔር ያስቀምጣል። ምክንያቱም የእግዚአብሔር ትሩል ጊዜ እዚህ ግባ በማይባል ነገሮች የተደበቀ ነው። አንተ እንደ ሞናሊዛ ውብ ሆነች እንደው ምንም እንከን የሌለባትን እየፈለክ ያሰብክ ነው ወርከው። እዚህ ግባ ማስተባል ልጅ አጠገብ ወይ ስራ ቦታ ወይ ሆነ ቦታ ታገኛለህ ብቻ እንድታያት ያረጋል። አንተ እዚህ ግባ ማስተባል ሲት አትፈልግማ አልተኛህም እንዳዳ አብሬ ለስራ ባይነ እግዚአብሔር ደግሞ ከአዳም ጋር የተማከረ ሕዋንን ሰርቷት ቢሆን እስካሁን አላለቀችም ነበር ነው ይባለው። በነገራችን እኛም አንፈጠርም ነበር ገን ካንተ ጋር ተማከረ ኑሮን አይሰራም። ስለዚህ ተራ ምትላት አይነት ሰው ወይም አለባሌ ምትላት ሴትን ኩርብ ለማየት በውስጡ ያለው መልካም ነገር መፈለግ አለብን። ብዙ ጊዜ ጠንካራ ኑሮ የሚኖሩ ሰዎች በእንዲህ አይነት ድፍረትና እምነት የተገናኙ ሰዎች ናቸው። አየህ እግዚአብሔር ትዳር ስትጠይቅ አለባሌ ሴትን ያመጣል። ይህን ማወቅ እንደ ወንድም ሊሆን ይችላል ለሴቶች አመላለሱ ሊገባን ይገባል። ሌላው እግዚአብሔር እምነት እንዲጨምርልን እንላለን አይደል? አለማመን እንርዳው ብላ ትምራለች እቴ ለምለም። እንግዲህ አለማመን እንርዳው ብለን እየጸለይን ነው፣ እምነት እንዲጨምርልን እየጸለይን ነው። እግዚአብሔር ከባድ የሆነ የህይወት ትግል ተግዳሮት ነው የሚሰጠን። በፍጹም እምነት በፊደል አይገባም። እምነት በተግባር በህይወት ትግል በልምምድ ነው የሚገባው። ለምሳሌ ያለን ሲበተን ነው የምናምነው፣ ምንደገፍበት ሲወድቅ ነው የምናምነው፣ ያዋጣኛል ያን አላዋጣ ሲለን ነው የምናምነው። ጉልበታችንን ጨርሰን እኛ አብዛኞቻችን ላብ አደር እንጂ እምነት አደር አይደለንም። ላባችን ፈሶ አልቆ ካለቀ በኋላ እግዚአብሔር ሲሰራ ስንመለከት እምነት ይገባል። እና እምነትን እየጠየቀን እግዚአብሔር ችግርን የሚሰጠን ለምንድን ነው? ከችግር አውጣለሁ፣ በዚህ የምታመናለሁ፣ ከስራት አውጣለሁ፣ ከረሃብ አውጣለሁ፣ ከስደት አውጣለሁ፣ በዚህ ታማኝ ነኝ እያለን መሆኑ ሊገባን ይገባል። ሌላው አስገራሚው ነገር ምንድን ነው? ብዙ ሰዎች ፍቅር እንዲሰጣቸው ይጸልያሉ። በሰንበት ቤትም ቢሆን በማህበር አገልግሎትም ቢሆን በቤተክርስቲያንም በካህናት ጉባኤም በምዕመናንም በትዳርም ውስጥ ፍቅር ስጠኝ የምንለው ነገር አለ። ፍቅር ስጠኝ ስንል የሚሰጠን እግዚአብሔር እጅግ በጣም የቸገረውና እኛ የምንረዳው ሰው ነው የሚሰጠን። ፍቅር ተግባራዊ ነው። ፍቅር መርዳት ነው። ፍቅር ማካፈል ነው። ለብቻ መኖር አይደለም። የራስን ብቻ ኑሮ ዘግቶ መኖር አይደለም። በትክክል አፍቃሪ መሆን ከወደድ ከአጠገብ ያለው እንደ እየረዳ ፍቅርን ተለማመድ ነው የሚለን እግዚአብሔር። አጠገብ ያለው እርዳታህን በአንተ ምክንያት ቀን ከወጣለት ህይወት ከተሻገረ ከሰመረለት በዚህ ፍቅርን ተግባራዊ አድርገህ ተለማምደሃል ማለት ነው። ፍቅር በቤተ ሙከራ የምንማረው ዝም ብለን በቀለም የምንማረው ትምህርት አይደለም። ይሄ ብቻ አይደለም። ትዕግስት ስጠኝ የምንልበት ጊዜ አለ። ትዕግስት ስጠኝ ግልፍ ግልፍ የሚለን ሰዎች ተነስተን እንደው ያዙ ይለቀቁኝ የምናስቸግር እግዚአብሔር ትዕግስት ስጠኝ ብለህ ስንጸልይ የሚሰጠን እጅግ አስቸጋሪ ሰው ነው። በጣም አስቸጋሪ ትዕግስት የሚፈልግ ሰው ማለት ነው። ያን ሰው እየታገሳችሁ ትዕግስትን ትማራላችሁ። አስቸጋሪው ሰው እየተሸከማችሁ መሸከምን ትማራላችሁ። እንደ መሬት ለምን ተግባራዊ ነው? እግዚአብሔር መልስ የሚሰጠን ተግባራዊ አድርጎ ነው። ደግነትን ደግሞ ስጠኝ፣ ምጽዋት መጽዋች አድርገኝ፣ ሰውን ምረድ አድርገኝ ሲል የሚረዳና ምጽዋታችን የሚፈልግ ሰው አስቀምጣል። አጠቅመት እስላም የሚሆን ክርስቲያን፣ ኦርቶዶክስ የሚሆን ፕሮቴስታንት፣ የቸገረው የራበው ሰው አጠገባችሁ ይቆማል። ትክክለኛው እግዚአብሔር ድምፅ ምንድን ነው? ይኸው የምፈልገውን ምጽዋት እንድትመጸውት ገንዘብና ሰው ሰጥቻለሁ ይለናል። እኛ ገንዘቡን እየወደድ ነው እግዚአብሔር ይስጥልኝ ብለን እየመለስን ልምምዱ ውስጥ ልንገባ አንችልም። እግዚአብሔር የሰጠነን ልምምድ አልጠቀምንበትም ማለት ነው። ይሄ ነው። ሌላው እግዚአብሔር ስራ ስጠኝ ስንለው ወይም ስራ ስንፈልግ የሚሰጠን አንዳንድ ልንሞክራቸው የሚገቡ እድሎችን በቀላሉ ሞክረናቸው ለህይወታችን መሰረት ያስይዛል ተብሎ የሚታመኑ ነገሮችን ከአጠገባችን ያስቀምጣል። ስለዚህ ሁልጊዜ አንድን ነገር ስታዩ ወይም ስትሰሙ ከሰዎች ምክር ስትቀበሉ አታጣጥሉት። ማን ያውቃል እግዚአብሔር ህይወታችን መቀየር አድርጎ ሊሰጣችሁ የቻለ ይሆናል። ስለዚህ
መስለምኑት ምስራ እናንተ ምስራ ቤት ገብቶ ተቀጥሮ ማስተዋቂያ ወጥቶ በመትሉት መንገድ ላይ ሆነሽ እግዚአብሔር መንገደ ብዙ ነው። ስለዚህ የተሰጣችሁ ምድር ሰፋ አርጎ መጥቀም መለማመድ ያስፈልጋል። ምንም ነገር በተለይ ፈጠራን አዲስ ነገር መስራትን እናንተስ ብቻ ያለው ነገር ተግባራዊ ለማድረግ መነሳሳትን ይፈልጋል እግዚአብሔር። ያንሰሰሩ ያበለጸጋችሁ ይመጣል። ችግር የለበትም ለእግዚአብሔር ለብልጥግና እና እግዚአብሔር የሚናገርበት መንገድ ሊገባን ይገባል ማለት ነው። አንዳንድ እህቶቼ ልጅ መወለድ ያስቸግራችኋል እና ልጅ ስጠኝ ብላችሁ ጸልያላችሁ። ልጅ ስጠኝ ስትሉ እግዚአብሔር አንዳንዴ የማደጎ ልጅ ይሰጣችኋል። ስለማደጎ ልጅ አዶፕት ስለማድረግ እንድትሰሙ ያደርጋችኋል። ምን ማለት ነው? ልጅ ይሰጣችኋለሁ፣ እስቲ እናንተ አንድ የወደቀው ልጄን አንሱልኝና ፍቅርን አሳዩኝ እያለን ሊሆን ይችላል። እኛ የሰው ልጅ የሰው ነው ብለን እናጠጥላለን፣ የራሳችንን ልጅ ደግሞ እንፈልጋለን። እኛ ነገ ዘወር ብንለኛ ልጆች ማን ያሳድጋቸዋል? የእኛም ልጆች እኮ የሰው ልጅ የሰው ይባላሉ። አሁን ግን የሰው ልጅ የኔ ነው ብለሽ ስታስብ አንስተ ስታሳድገው፣ ሹራብ ስትቀይርለት፣ ስታቅፎ ስትስመው፣ በህይወት ውስጥ የከፈልከው ይሄ ብድር ተመልሶ ለልጆች ይከፈላል። በጣም ትልቅ ነው። ጻድቅ ሲራብ ዘሩ መልስ ለምን አላየውም ይላል ዳዊት። እንዲህ አይነት ነገሮችን ይናገርናል እግዚአብሔር። እኛ እናጣጥለዋለን ባሰብነው መንገድ ብቻ ካልሄድን ማለት ነው። አንድ መዝሙር ላይ ምን ይላል? የራሴ መንገድ ተዘግቶ ወደ ወደድከው ልሄድ እንደወደድከው ልኖር የራሴ መንገድ ተዘግቶ እንደወደድከው ልኖር በረሃም ቢሆን ለምለምነው አንተ ያየው ሀገር ይላል። ሁሌ ነው ይህን ጥቅስ የምጠቅሰው ሰምታችሁ ይሆናል ስለምወደው እና እግዚአብሔር ያየልን ነው መልስ ሆኖ የተሻለ መልስ ይዞ የሚመጣው እና ልጅ ስለመውለድ ስታስቡ እስቲ የወደቀውን ህፃን ልጅ ቀፉትና ከዛ ማጸናችሁ ላለም ለብያለን ሊሆን ይችላል። እዛችሁ ባለው መንገድ ካልመጣ ብለን ግን ከእግዚአብሔር ጋር መቀየም ተገቢ አይደለም። በደም ሰፋ አድርጎ የእግዚአብሔርን አነጋገር መረዳት መገንዘብ ያስፈልጋል። ይህንን ነው እንግዲህ ተናገር ባሪያ ይሰማል እንዳለን በሳሙኤል እግዚአብሔር ሲናገር የሚሰማ ጆሮ ይስጠን። መንፈስ ቅዱስ ያግዘን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የቅዱሳን ሁሉ ጸሎት በረከት አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ሁኑ ቤተሰቦች።